ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS ባክግራውንድ ሪፒት ይሆናል። ያ እንግዲህ ከዚህ በፊት በነበረን ቱቶሪያል ላይ ስሞል ዳይሜንሽን የነበራት ባክግራውንድ ሪፒትድ ሆናብናለች እና እሱን ነገር እንዴት መቆጣጠር እንደምንችል በዚህኛው ቱቶሪያል ለማየት እንሞክራለን። ይህ ባክግራውንድ ሪፒት የሚባለው ፕሮፐርቲ ከሚወስዳቸው ቫልዩዎች መካከል ኮመንሊ እነዚህን አራቱን ይወስዳል። ሪፒት፣ ኖ ሪፒት፣ ሪፒት አሎንግ ዘ ኤክስ እና ሪፒት አሎንግ ዘ ዋይ። ግን በተጨማሪም ስፔስ እና ራውንድ የሚባሉ ቫልዩዎችን ይወስዳል። እነዚህን አንድ ባንድ አሁን የምናያቸው ይሆናል። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። ባክግራውንድ ሪፒት የምትል CSS ፋይልን ፈጥሬ ሊንክ አድርጌያለሁ። ስለዚህ ይህችን HTML ፋይል ንክፈታትና በቀጥታ ምን እንደሚፈጠር እንይ። ሰውችትና ባክግራውንድ ሪፒት ይሄንን ክሎዝ ልበለው። በጣም ጥሩ። ስለዚህ እንደማሳያ ያው ከዚህ በፊት የተጠቀምናት ስሞል ዳይሜንሽን ያላትን ኢሜጅ እንጠቀም። ምክንያቱም እዛ ጋር የተፈጠረውን ችግር እዚህ ጋር ሶልቭ ማድረግ መቻላችንን ለማየት ለዛ ምን አደርጋለሁ ቦዲ ልበልና እዚህ ጋር ባክግራውንድ ኢሜጅ ብዬ URL ልበልና እዚህ ጋር በኮቴሽን ውስጥ ኢሜጅ የሚባለው ፎልደር ውስጥ ስሞል የምትባል JPG ፋይል ነበር የነበረችኝ ትዝ ይላችሁ ከሆነ ይህንን ሴቭ አድርጌ ሪፍሬሽ ባደርገው እቺት ኢሜጇ ሪፒትድ ሆና ትመጣለች። በጣም ጥሩ። እዚህ ጋር የምታዩት የመጀመሪያው ቫልዩ ስለዚህ ዲፎልት ነው ማለት ነው። ይሄው እዚህ ጋር ሪፒትድ ሆኗል ኢሜጇ። አሁን በቀጣይ የምናየው እነዚህኞቹን ይሆናል ማለት ነው። ይህንን ምን እንበለው ባክግራውንድ ሪፒት እንበልና ቀጣዩ የሚሆነው ምንድነው ኖ ሪፒት አይደለ? ስለዚህ እንደምትገምቱት ይሄ ኖ ሪፒት አልነው ማለት ምንም አይነት ድግግሞሽ አይኖረውም። ይችኛዋ ምስል ብቻ ትቀራለች። ሪፍሬሽ ባደርገው ይሄን እንደምታዩት ምንም አይነት ድግግሞሽ የለም። ቀጣዩ ሪፒት አሎንግ ዘ ኤክስ ነው። ይሄ ደግሞ ወደ አንድ ዳይሬክሽን ብቻ ወይንም ወደ ሆሪዞንታል ብቻ ሪፒት የሚያደርግ ነው። ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ወደ ኤክስ ብቻ ተደጋግሞ እናገኘዋለን ሆሪዞንታሊ። ይሄኛው ዋይ ይላል። ዋይ ደግሞ ቨርቲካሊ ብቻ ነው የሚሆነው። ይሄንን ሴቭ አድርገን ሪፍሬሽ እናደርገው ቨርቲካሊ ተደጋግሞ እናገኘዋለን ማለት ነው። ሐሳባቸው በጣም ቀላል ነው። ስፔስ እና ራውንድ ላይ ስንመጣ እሱን ለማሳየት ይሄንን መጀመሪያ ወደ ኤክስ ሪፒት ላድርግላችሁና በዚህኛው ባሳያችሁ ይሻላል። እንደምታዩት ይሄ ኢሜጅ ሪፒትድ ሲሆን ይሄኛው ሙሉ ኢሜጁ ገብቷል። ይሄኛውም እንደዛው ግን ይችኛዋ ተቆርጣለችና እንደዚህ ነገር መቆረጦችን ለማስቀረት የምንጠቀማቸው ናቸው ስፔስ እና ራውንድ የሚባሉት እና እነሱ ይሄን መቆረጥን የሚያስቀሩበት መንገድ ደግሞ የተለያየ ነው። የመጀመሪያው ስፔስ የሚባለውን ብናየው ይሄንን ስፔስ ብለው ምንድነው የሚፈጥረው? በመሃላቸው ስፔስ ይፈጥራል። ምን አይነት ስፔስ? ይችኛዋን የተቆረጠችዋን ኢሜጅ ያስወግድና በዚህች ስፋት ልክ በእነዚህ ውስጥ በመካከላቸው ስፔስ ይፈጥርና ያመቻቸዋል ማለት ነው፣ ወይም ያሸጋሽጋቸዋል። ስለዚህ ይሄንን ሪፍሬሽ ብናደርገው አሁን እዚህ ጋር እንደምታዩት ምንድነው የተፈጠረው? አንድ ኢሜጅ ብቻ ያስገባና እዚህ ጋር ሙሉን ትቶታል። ሌላ ኢሜጅ አልገባም ወይንም ስፔስ ሆኗል ማለት ነው። የሆነበት ምክንያት ምንድነው? ሌላ ኢሜጅ መጨመር አይችልም ከስፔስ ጋር ቦታው ስለሚያበቃው። በቃ እንደዚህ አንድ ኢሜጅ ብቻ መተው ስለሚሻል ነው። ሙሉን ዊንዶው ባረገው ግን እንደዚህ 3 ኢሜጅ ይመጣል። የቅድማ የተቆረጠችው አይለችም። ከሷ ዊድዝ ጋር የሚመጣጠኑ which means እነዚህ ሁለቱ ስፔሶች ቢደመሩ ቅድም ይዛው ከነበረው ዊድዝ ጋር እኩል ነውና እንደዚህ በስፔስ አራርቆ ግን ሶስቱም ምንም ያልተቆረጡ ኢሜጆችን ያስገባል ማለት ነው። ይሄንን አክቹአሊ ያሰፋነው ብንሄድ አን ኢሜጅ እና ስፔስ መጨመሪያ ቦታ ካገኘ ሌላ ሁለተኛ ይጨምራል። አያችሁ እንደዚህ ያደረገ ይጨምራል። ሙሉን ከሆነለት ደግሞ ሶስተኞቹን ይጨምራል። ስፔሱም ምኑም እንዳለን የዊንዶው ስፋት የሚመቻች አይነት ነገር ነው እንደዚህ ማለት ነው። በጣም ጥሩ። ይሄንን ወደ ነበረበት ልመልሰው። ኦኬ እንደዚህ ማለት ነው። እሺ ቀጣዩ ራውንድ ነው። ራውንድም እንደዚህ ሆኖ መቆረጥ ነው የሚያስቀረው፣ ግን ይሄኛው የተሻለ የሚባለው ነው ከስፔሱ አንፃር። እስቴን ሴቭ አድርጌ ሪፍሬሽ ባደርገው አክቹአሊ ጥቅጥቅ ያለ ነገር ነው ሊመጣ የሚችለው። በጣም ደጋግሞት። ስለዚህ እዚህ ጋር ኖ ሪፒት ልበለውና ከጎን ሴቭ አድርጌ ሪፍሬሽ ባደርገው ወደ ኤክስ ብቻ ሪፒት ያደርግልኛል። በጣም ጥሩ።
እዚህ ጋር ሁለት ቫልዩዎችን እንዴት እንደምንጠቀም በኋላ አሳያችኋለሁ። ስለዚህ አሁን ይሄንን ብናየው ምንድነው የተፈጠረው? ሶስቱም ኢሜጆች ገብተዋል፣ ግን ቅድም ከነበራቸው ሳይዝ ትንሽዬ ጨመር ብለዋል። ያ ምንድነው ያደረገው? ይሄኛው ራውንድ አሁን ቅድም ስፔስ አድርጎ የሰጠው አለ አይደለ? ሳይቆረጥ ያደረገው ግን ያንን ስፔስ ለመዝጋት ሲባል እነዚህ ኢሜጆች ትንሽዬ ሪስኬል ይደረጋሉ፣ መጠናቸው ይጨምራል። መቀነስ ባለባቸው ጊዜ ይቀንሳሉ፣ መጨመር ባለባቸው ጊዜ ይጨምራሉ። ስለዚህ ያንን ስፔስ ለመሙላት እኩል ሁሉም ትንሽ ጨመር አድርጓቸው ምንም ጋፕ ሳይኖር ምንም የተቆረጠ ሳይኖር እንደዚህ አድርጎ አስተካክሏቸዋል ማለት ነው። ይሄንን ብንመልሰው ይሄውና ምንም የተቆረጠ የለም፣ ሁለት ብቻ ናቸው ያሉት። ሳይዛቸውም ትንሽዬ ቀነስ ብሏል፣ በማላቸውም ስፔስ የለም። ይሄን ነገር ቀስ እያልን እየወጣን ነው ብንሄድ ራሱ ይሄው የእንትራቸው ሳይዛቸው እየጨመራል አይደለ? ሶስተኛ ኢሜጅ ማስገባት በሚችሉበት መጠን ደግሞ ያስገቡና ትንሽ አነስ ይላሉ። አያችሁ፣ ከነበራቸው ትንሽ አነስ አሉ። ሶስተኛ ኢሜጅ አስገቡ። አራተኛ ኢሜጅ ማስገባት ከቻሉ ያስገቡ ነበረ፣ ግን ስላልቻሉ ሶስተኛው ኢሜጅ ላይ ብቻ ገብተው እንደዚህ ይቆማሉ ማለት ነው። ያው የተሻለው ራውንድ የሚባለው ነው ከስፔሱ። ምንም ግልጽ ነው፣ ምክንያቱም በመሃል ብዙ ጊዜ ስፔስ ላንፈልግ እንችላለን። በጣም አሪፍ። ቀጣዩ እንዳልኳቸው ሁለት ቫልዩዎችን የምናስገባበት ነው። ሁለት ቫልዩዎችን ስናስገባ ይሄኛው የመጀመሪያው ወደ ሆሪዞንታል ያለውን ፕሮፐርቲ ይቆጣጠርልናል፣ ይሄኛው ደግሞ ወደ ቨርቲካል ያለውን ማለት ነው። አንኛውን ኖ ሪፒት ብለው እዚህ ጋር ምንድነው የሚፈጠረው? አንድ ኢሜጅ ብቻ ነች የምትቀረው፣ ምክንያቱም ወደ ሆሪዞንታልም ምንም እንዳትደግም ብያለሁ፣ ወደ ቨርቲካልም ምንም እንዳትደግም ብያለሁ። ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ምንም የሚደጋገም ነገር አይኖርም። ይሄኛውን ሪፒት ብለው ደግሞ ይሄንን ሪፒት ብለው ቨርቲካሊ ብቻ ነው ሪፒት የሚሆነው፣ ምክንያቱም ወደ ሆሪዞንታል ሪፒት እንዳትሆን ብያለሁ ማለት ነው። ሪፒት አለው ጊዜ ኤክስ አለው ጊዜ ዋይ፣ እንደዚሁም ሌሎችም ጥምረቶችን እንደዚህ ሆሪዞንታሉን ለብቻ ቨርቲካሉን ለብቻ ስፔሲፋይ በማድረግም መቆጣጠር ይቻላል ማለት ነው። እና እንዳያችሁት ቀላል ሀሳብ ነው። ስለተከታተላችሁ የመጣው ነው የማመሰግነው።